하론디오. ጀግኖች ተናገሩ ፋቱ ምንድነው የአህመድ ዲን ጀበል የራሴን ስላለ የሌላን ሳይከጅል የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን ኢስላምን አለን። ይህም በማለቱ ምንድነው ጥፋቱ? እስቲ ምን አመጣው እስር ግርፋቱን እንዲህ አስቆጣቸው መጠየቁ መብቱን? بسم الله الرحمن الرحيم الحمد لله الذي خصنا بتعليم القرآن العظيم نصلي ونسلم على قائدي وقدوتي وحبيبي وقرتي محمد بن عبد الله ورضى الله عن الخلفاء الراشدين والصحابه الاجمعين اما بعد السلام عليكم ورحمه الله وبركاته زاري انجلي من الجنه استاذ احمد الدين جبل بيتنا استاذ احمد الدين جبل انجلي በሙስሊሙ ለንተናዊ ትግል ውስጥ ወይም ደግሞ መብት ከማስከበር አንጻር ባደረጋቸው ትግል የተነሳ በመንግስት ተታስሮ ከአምስት አመት ከአንዶር ከ6 ወር ከ17 ቀን አካባቢ ታስሮ እንግዲህ በመንግስት ባመጣው ምህረት ወይም ደግሞ ሌላ ምንም የሚችልበት ነገር ካለ ያ በዛ መገለጫ መልክ ዛሬ ኡስታዝ ከሰብ ይወጥቶ እዚ መኖሪያ ቤት ውስጥ ተቀላቅሏል አልሐምዱሊላህ። እና ዛሬ ኡስታዝን እንግዲህ መታቁት በዚህ ብቻ አይደለም ካሁን በፊት በስራዎቹ እናቀዋለን 303 ኢየሱስ ጥያቄ እንዲሁም ደግሞ በአህባሽ ላይ ረድ የጻፈበት አህባሽ ያቅዳውና እንዲሁ መሰረታዊ ጉዳዮችን ያወገዘበትን መጽሐፍ ከዛም በኋላ የኢትዮጵያ ሙስሊሞች ታሪክ የተለያዩ ጥራዞችን ጽፎ ለዚህ ለአንባቢያን አበርክቷል። እስር ቤትም ከገባ በኋላ ደግሞ ሶስቱ አጽዎች የሚልና እንዲሁም ፊራኦን የአንባገነኖች ተምሳሌት የሚል መጽሐፍ ጽፎ ለአንባቢያን አበርክቷል ኡስታዝ አህመዲን። ኡስታዝ አህመዲን እንደምናውቀው በመጽሐፍ ብቻ አይደለም ፊት ለፊት ሀቅን በመናገር እናውቀዋለና ሀቅን በመናገሩ ምክንያት ለእስር ተዳርጎ ይሄው አልሐምዱሊላህ ዛሬ አብሮኝ እዚህ ትንሽ ቆይታ ያደርጋል። ውዲ ሃሩን ቲዩብ ተከታታዮች እንድትከታተሉን ኮዲዮ ጋብዛለሁ። ኡስታዝ አህመዲን ኢንተርቪው ማድርገው ለሃሩን ቲዩብ እንግዳ የሆንኩት አህመድ ባቲ ነኝ። አብራችሁን ቆዩ። ፋቱ ምንድነው የአህመዲን ጀበል የራሴን ስላለ የሌላን ሳይከጅል የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን ይህም በማለቱ ምንድነው ጥፋቱ? እስቲ ምን አመጣው እስር ግርፋቱን እንዲህ አስቆጣቸው መጠየቁ መብቱን? ኡስታዝ መጀመሪያ እንኳን ከቤተሰቦች እንኳን በሰላም ተቀላቀልክ እልሃለሁ። ምክንያቱም ያው ሰው የሚታሰረው በአቅሉ ነው ብለሃል አንተምና፣ አቅላችን አልታሰረም የታሰረው አካላችን ነው፣ አቅላችን ስሜታችን እናንተ ጋር ነበር የሚል መልእክት ነው ያስተላለፋችሁ ስትወጡና፣ እንደው መጀመሪያ በመፈታት ምን ተሰማ? በመፈታት ያው በአንድ በኩል የቤተሰቦች በተለይ ባለቤቴና ልጆች አብረህ ሳትሆን ስትቀር የሚፈጠሩ ክፍተቶች አሉ በተለይ ልጆች ላይ እና ያን ነገር ያው ሁሉ ጊዜ በመጥቶ ቁጥር መቼ ነው የምትመጣው ነበር ህጻናቶች የሚጠይቁት። እና አላህ ለቀን መጣለው ነበርም ብለውና በእነሱን ስሜት ነው ፊል ያደርኩት። ከዛ በተጨማሪ ባለፈው እንዳልኩት እኔ መጀመሪያውንም እስር ቤት ነኝ ራሴ ምንም ነገር ያምኜ በዛ ስሜት ውስጥ አልነበርኩም። እኔ እስር ቤት ገባሁ እንጂ እስር ቤት ነው ውስጥ አልገባም። እስር ቤት በነበርኩበትም ቦታ እዛው ሆኜምና ውጭ ላይ የህዝቡን ስሜት ያው አብሮ የደከሙና የተጨነቁ ሰዎች ሁሉ ደስታን ስታይ እንግዲህ ደስታው ወደኔ ይተላለፋል። ይሄ ሁሉ ሰው ከተደሰተ አልሐምዱሊላህ እንግዲህ ለአላህ ምስጋና ማቅረብ ነው ያስደስታል። ኡስታዝ ኦልሞስት እስር ቤት እያለ ህመም አጋጥሞ ነበርና ያን ህመም ሰምተን እኛም በማህበራዊ ሚዲያዎች የተለያዩ ጽሁፎችን ጽፈን ነበር። ህመሙ ምንድን ነበር እስኪ? ያው 2009 መጋቢት ከመሚና ጀመረኝና መጋቢት 2009 ላይ እንዲሁ አንድ ግለሊት ላይ አመመኝ ኩላሊት።
በኋላ ያው በህዝብ ፊት ኩላሊትም ታመመኝ ማለውቅም ሲደጋገም ህክምና ሄድኩኝ። ያው ሽንትም ደም ምርመራ አድርገው ሽንት ኢንፌክሽን ኩላሊት ኢንፌክሽን ነው አሉ። 7 ቀን አካባቢ በእጅ የሚወሰድ መርፌ ወሰድኩና በዛው ተመለስኩኝ። ከሁለት ወር በኋላ እንደገና መጠኑ ጨምሮ ህመሙም ጨምሮ መጣ። ያንን ለመታከም ያው እዛ ግቢ ውስጥ ያሉ አብዛኛዎቹ የጤና መኮንኖችና ነርሶች በልምድ ያሉ ተወሰኑ ሰዎች ናቸው። ኢቭን ጤና መኮንን ተምረው ያሉት እነሱ ጋር ሲታይ ፕሮሰሶች አሉት። ያንን ፕሮሰስ ያለፍክ ዶክተር ጋር ለመቅረብ ረጅም ፕሮሰስ አለው እና ከነሱ አቅም በላይ ሲሆን ነው ወደዛ ሪፈር የሚሉት። ያን ሪፈር ከመባል በፊት ያው ባለው ፕሮሰስ ጊዜ ወሰደ። መጨረሻ ላይ እዛው የማረሚያ ቤት ጤና ጣቢያ ያለ ወደዛ ሪፈር አሉኝ። አልትራሳውንድ ለመነሳት ሲሄድ በቦታው ላይ ያለው ሰው ያው በልምድ ይሁን በትምህርት አላውቅም፣ ግን ሞር እርግጠኛ ሆኖ እንትን ማለት አልቻለም። ስፔሻሊስቱ ይሄ ብሎ ወደዛ ሪፈር አደረገኝ። ስፔሻሊስቱ ለማግኘት 3 ሳምንት ፈጀ። በሳምንት 1 ሰዓት ጁማ ነው የሚመጣው ወደዛ። እስከ 6 ሰዓት እስከ 7 ሰዓት ነው የሚመጣው። ያቺ ሰዓት ደግሞ ሁሌ አታገኝም። በሶስተኛው ሳምንት ነው እሱ ጋር አግኝቼ ኩላሊት ውሃ ይዟል ህመሙ ከዛ ነው የሚል ሪፖርት ተጻፈ። እሱን ካዩ በኋላ ወደ ዶክተር ሪፈር ተባልኩኝ። በሳምንት 1 ቀን 2 ቀን እንደ ሁኔታው ግቢ የሚመጣ ከውጭ ዶክተር አለ፣ ወደ እሱ ሪፈር ተባልኩኝ። እዛም በአንድ ጊዜ ሄደህ አትቀርብም፣ ብዙ ወረፋ የሚጠብቅም ሰው ስላለ ወርም 2 ወርም 15 ቀንም እንደ ወቅቱ የቀጠሮ የሚጠብቅ ሰው ብዛት ነው እና እዛ ቀረብኩ። እሱም ሪፖርቱን ካየ በኋላ ወደ በምን ምክንያት ውሃ መያዙ መጣ፣ ውሃ እንዴት መቋጠር ቻለ የሚለውን ለማወቅ ወደ ቪዥን ሆስፒታል መራኝ። እንግዲህ በዚህ መሀል መጋቢት ነው መጀመሪያ ጀምሮ ቪዥን እስክደርስ ድረስ ነሐሴ 5 ደረሰ ማለት ነው። እዛው ባለው ሂደት ውስጥ ነሐሴ 5 ቀን ወደዛ ሪፈር ተባልኩኝ እና ሄድኩኝ ቪዥን ሆስፒታል ጥቁር አንበሳ ፊት ለፊት። እዛ ሄጄ ከታየው በኋላ ያው ኤቪዩ የሚባል አይነት ምርመራ ነው። 2 ሰዓት አካባቢ የሚፈጅ ነው። ኤክስሬ አይነት ነገር ሆኖ ብዙ ፊልሞችን ለመውሰድ ከ30 ደቂቃ በኋላ ከአንድ ሰዓት በኋላ የተለያየ ሁኔታ የኩላሊቱን ደረጃ እና ችግሩ በምን ምክንያት መጣ የሚለውን ለማወቅ ሞከሩ። እሱን ሪፖርት ይዤ ነሐሴ 12 ቀን ነው ውጤቱ የመጣው። ዶክተር ጋር ነሐሴ 16 ቀን ድጋሜ መቅረብ ቻልኩ። እሱን ከቀረብ በኋላ ወደ ጳውሎስ ሪፈር አለ። እዛ ነው መታየት ያለብህ፣ ህመሙ በዛ በማረሚያ ቤት ደረጃ የሚሆን አይደለም ብሎ ወደዛ ሪፈር አደረገኝ። ልክ ወደዛ ሪፈር ስደረግ ያው በራሴ አትሄድም፣ ሲጠሩህ ነው። ሄዳለሁ ብዬ ስጠብቅ አንድ ሳምንት አለፈ ሳይጠሩኝ። ምንድን ነው ምክንያቱ ብዬ ትጠራለህ እየተባልኩኝ ጊዜው ሄደ፣ ህመም አለ። መጨረሻ ላይ እንግዲህ 3 ሳምንት 4 ሳምንት እያለ ወር ወደ ጳውሎስ በኋላ ስጠይቅ ያው ሪፈር የተደረገውን ወረቀት አንዱ ኃላፊ ወስደዋል። እዚህ እንዳትሄድ ስለተፈለገ ነው የሚል እዛው ከሚሰራ ሰው ነገሩኝ። የማረሚያ ቤት ውስጥ የህክምና ኃላፊ የሆነች ሴት አለች እና ሂጅ ጠየቅኩኝ። ሪፈር ተብያለሁ የሚያመኝ ነው ልወሰድ አልቻልኩም ብዬ ስጠይቅ ሪፈር ከተባለ ትሄዳለህ፣ ሪፈር ስላልተባለ እንጂ ቢባል ኖሮ እንደዚህ አይሆንም ነበር እና እኔ ተብያለሁ ብዬ እዛው ፋይል ክፍል ያለችው አመታ ሪፈር ተብሏል። ዶክተሩ የጻፈው ነሐሴ 16 ቀን ነው፣ እስካሁን ሊሄድ አልቻለም በሚል ነገረቻት። ችግር የለም እኔ አጣራለሁ፣ አንድ ሳምንት ስጠኝ አለች። እሷም ከአንድ ሳምንት በኋላ መታ ከአቅሜ በላይ ነው፣ ምንም ላደርግ አልችልም፣ ከፈለክ ኃላፊዎቹን አናገር፣ ካልሆነ እንደገና ዶክተር ጋር ቅረብና እሱ ሪፈር ይበል እንደ አዲስ ትሆን እና ያ ሂደት ሲያልፍ ኃላፊ ጋር ለመቅረብ ካልወሰዱ መሄድ አትችልም። እነሱ ደግሞ ለመውሰድ ግቢ ውስጥ ያሉት አምጣ ካልተባለን መውሰድ አንችልም አለ። በዚህ መሀል የምትሄድበት መንገድም የለም። ስለዚህ በዚህ ሁኔታ እያለን መስከረም ገብቶ መስከረም 17 ቀን አካባቢ ደረሰ እና ያን ቀን እንደ አዲስ ዶክተር ጋር ለመቅረብ በዚህ በኩል ኃላፊዎች ጋር ለመቅረብ በዚህ በኩል ዶክተር ጋር ለመቅረብ ሙከራ ነበረ። ዶክተሩ ጋር ቀረብኩ። እንዴት እኔ ሪፈል ብዬ ለምንድን ነው እንትን ያላላችሁት? ለማከም የምመጣ ከሆነ እኔ ማከም ያለብኝ እኔ ህመም አለው እርጀንት ነው ብዬ ጻፍኩትንም አትወስዱ ከሆነ እኔ እዚህ መምጣት ትርጉም የለውም በሚል ሰውየውም ያለቃል ተናገራችሁ። ከእንደገና ቶፕ እርጀንት ብሎ
ጻፈ። ከዛ በኋላ መስከረም 21 ቀን ወደ ጳውሎስ ወሰዱኝ ማለት ነው። ወደ ጳውሎስ ሲሄድም ያው ጳውሎስ ሆስፒታል በሂደት ሁሉንም ምርመራ የራሱን አድርጎ ምክንያቱ ምንድነው የመጣው የሚል አለ። ማረሚያ ቤት አሰራር ደግሞ ሆኖ ከፍርድ ቤት የበለጠ ለሆስፒታል ነው ቅድሚያ የሚሰጠው። ኪና ሲጠፋ ለምሳሌ ሆስፒታልም ፍርድ ቤትም ለመሄድ እስረኛ ይወጣል፣ አንድ ቦታ ይጠራቀማል። አንዱ መኪና ከተበላሸ ወይንም ችግር ከገጠመ ታማሚዎች ተመለሱ፣ ፍርድ ቤት ነው የሚኬድ እየተባለ እንደዛም ሁለት ቀን አካባቢ በዚህ መልኩ ተቀጥሬ ቀረሁኝ። በኋላ ከሄድኩ በኋላ በምን ምክንያት መጣ እነሱም ውሃ ይዟል የሚለውን ደረሱበት። በምን ምክንያት ነው የሚለው ምክንያቱን ለማወቅ የተለያዩ ምርመራዎች ማድረግ ጀመሩ። መጨረሻ ላይ የቱቦ መጥበብ ነው፣ በኩላሊትና በፊኛ መሀል ያለው ቱቦ መጥበብ ነው የሚል ነገር ላይ ደረሱና በምን ምክንያት ጠበበ ይሄ ቱቦ፣ ጠጠር ኖሮ ነው፣ በተፈጥሮ ነው፣ በምንድን ነው የሚለውን ለማወቅ የተወሰነ ሙከራ አደረጉ። በኋላ ላይ ምንም የተጨበጠ ነገር አላገኘም፣ በተፈጥሮ ሊሆን ይችላል በሚል ቱቦን የማስፋት ሙከራ ማድረግ ነው አንደኛው ኦፕራሲዮን ማድረግ ነው። ሁለተኛው ቱቦ ውስጥ ሌላ ቱቦ በማስገባት የማስፋት ሙከራ ነው። እና በዛ መልኩ ያው ስመላለስ ቆየሁና መጨረሻ ላይ ቱቦ እንዲገባ ተደረገ። በአንድ በኩል ኩላሊት ጫፍ ላይ ይሰካል፣ በሌላ በኩል በፊኛ ላይ በዛ መልኩ ተሰካ። ያው እሱ ደግሞ ህመም አለው። በጊዜው ማስታገሻ ቢኖረውም ማስታገሻው እስከ አንድ ሰዓት በኋላ ነው ያለቀው። እና እዛው ቦታ ላይ ያለው ወደ ቤት ወደ ማረሚያ ቤት ከመመለሴ በፊት መኪና ውስጥ ነው ህመም የጀመረኝ። ትራማዶል ማስታገሻ መድኃኒት እንደዚህ ተጽፎልኝ ነበር እና እዛው መኪና ውስጥ ሁሉ ወስጄ በወቅቱ ሽንት ደም ነው የምሸናው፣ መቀመጥ መታጠፍ ምናምን አለመቻላለ እና ኢቨን ከመኪና አውርደው ንፋስ እንደወስድ ምናምን እያደረጉኝ ነው ግቢ የደረስኩት ወደ ማረሚያ ቤት። እዛ ስደርስ መድኃኒቱ አይገባም ተብሎ ተወሰደብኝ ማለት ነው ማስታገሻ። እና በዛ ትንሽ ተጨቃጨቅን። መጨረሻ ላይ እዛ ያሉት ጋር ሄጄ እኔ መድኃኒቱ ጋር ችግር የለኝም ህመም አለ በመርፌ ቀይሩልኝ፣ መርፌ ውጎኙና በመርፌ ቀይሩ በሚለው ላይ በተወሰነ መልኩ አምሮን፣ ያው ዞሮ ዞሮ በኋላ የተለያየ ምክንያት ጠዋትና ማታ እኛ ነን የምናስወጣህ አሉኝ። እኔ በአመመኝ ሰዓት እንጂ በጠዋትና ማታ በሌላ ምክንያት የሚዋጡ መድኃኒት አይደለም የሚለው ብዙ አለ። መጨረሻ ያው 3-4 ቀን ከባድ ህመም ነበረ። ሽንት ቤት ማስታገሻ ሽንት ቤት መቀመጥ አልችልም። ወንበር ተቀዶ እሱ ላይ ነው የምቀመጠው። መሄድ እችላለሁ። ጥፋት ያለበት ነገር ሲመጣ ህመሙ ያስቸግር ነበር እና ያው ደም መሽናቱ እንደዛ እንደዚህ እያለ ቆየ። ያው 15 ቀኑ ለውጡን ለማየት ይመረመር ነበር እና በኋላ ላይ ያው በአልትራሳውንድ ልዩነቱን እየለኩ ምን እያሉ ጥሩ ለውጥ እያሳየ ነው ብለው ሲያምኑ ቱቦ እንዲወጣ ተደረገ ማለት ነው። ከዛ በኋላም ያው መሻሻሎች ስላሉት በራሱ ሊሻሻል ይችላል እየተባለ በክትትል እየታየው ነበር። ፋይናሊ ሙሉ ለሙሉ በሚባል ደረጃ ይዞት የነበረው ውሃ ማውጣት ተችሏል። ቱቦውንም ማስፋት በተወሰነ መልኩ ተችሏልና በዛ ምክንያት አልሐምዱሊላህ ወደ አፍያ እንትን ብያለሁ ማለት ነው። ኦኬ ኡስታዝ፣ እንግዲህ እስር ቤት ሲባል ዝም ብሎ መኖሪያ ቤትም አይደለም። በሰው ቁጥጥር ስር ሽንትን ለመሽናት ኦልሞስት በቀን ውስጥ ሁለት ጊዜ የሚፈቀድለት ጠዋትና ማታ። በዛ ላይ ደግሞ እናንተ የታሰራችሁበት ኬዝ የተለየ ኬዝ ብሎ በጸረ ሽብር ህግ ነው የከሳችሁ እና እዛ ነፃነት እንደ ልብ በማይገኝበት ሁኔታ ውስጥ ህመም ውስጥ ነበርክ። ከዛ ህመሙን ግን ለማስታመም በምትሄድበት ሰዓት በተለያዩ ሆስፒታሎች ውስጥ የተነሳቸው አንዳንድ ፎቶግራፎች አሉ እንዲሁ ሰዎች እዛ አካባቢ ሆነው ያነሱ ፎቶግራፎች እና ማህበራዊ ሚዲያ ላይ ተለቆ ነበር። ያ ትንሽ ሰውነት በጣም የቀነሰበት ፎቶግራፍ ነበር እና እሱ እንዴት ነው? እውነት በህመሙ የቀነሰ ነው ወይ ደግሞ እዛ ግቢ ውስጥ ስፖርት ስራ እንደነበር እናውቃለን። ስፖርቱ ጋር ተያይዞ ነው ሰውነት የቀነሰው? አዎ፣ መጀመሪያ ደረጃ ማረሚያ ቤት በቀን ሁለት ጊዜ አይደለም ሽንት፣ ማዕከላዊና ፖሊስ ጣቢያ ነው። ማረሚያ ቤት ያው ሽንት ላይ ብዙም ችግር የለም። አዎ ክብደትን አስመልክቶ ውጭ ያለው ክብደቴ ብዙ ነበር እና ለመቀነስም ሙከራ አድርግ ነበረ። ማረሚያ ቤት ስገባ ያው መጀመሪያ አካባቢ እንደሚታወቀው ብዙ ሙስሊም ይመጣል። የሚመጣው ሰው ሁሉ ስጋ ነው የሚያመጣው ጠቅላላ ማለት ይችላል። እና በዚህ ኪሎ ላይ የሚመጣውን ነገር ሁሉ ከበላው አደጋ ውስጥ ነው ያለሁት። ስለዚህ ክብደት መቀነስ አለብኝ ማረሚያ ቤት ብዬ
ኖስ ማከላይ ወደ ቃለቲ ከገባን በኋላ ራታ ቆንኩ ሙሉ ለሙሉ ማለት ነው። ነስከውጣው በድረስ ምሳና ኮርስ ነው መባላ እና በዛ ሂደት ውስጥ 13 ኪሎ ግራም ቀንሼ ነበር። ያ ማለት ቂሊንጦም ይያለው ማለት ነው። ኦልሞስት ቂሊንጦም ይያለው ቢትሰብ ዚያራ በሚመጣበት 2006 አጋማል ድረስ ኪሎ ግራሜ እስከታመንኩበት ድረስ ቋሚ ነበር። ህመሙ ላይ 5 ኪሎ ግራም ተኩል ተጨማሪ ቀነስኩ ማለት ነው። የነዚህ ሁለቱ ድምር ነው ያንን ነገር ይፈጠረው ማለት ነው። በዛ መልኩ ነው የሆነው እንጂ ኦልሞስት ህመሙ በጣም ኤክስትሪም እንትን ሆኖ ጠንካራ ሆኖ አይደለም ሰውነት እንደዚህ ሆኖ ማለት ነው። አዎ መጀመሪያ ኦልሞስት አሁን ምንድነው እንዳልኩ እኔ በራሴ ፍላጎት 13 ኪሎ ግራም ቀንሼ ነበር። ከዛ በኋላ በዛው መልኩም ያው ሰዎች ማከለ ቂሊንጦም ካልቲም መጥቷይተውኝ ያው መቀነሴ አሁን እዛ ላይ ተጨማሪ 5 ኪሎ ግራም ተኩል ሲጨመር ከህመሙ ጋር ታይዞ እሱ ነው ጎላ ያደረገው እንጂ ሙሉ ለሙሉ ቁጭ ከነበርኩበት የቀነስኩት ከህመሙ አይደለም። አዎ ያ ይቶንተር ነበር ስፖርት አዎ ያን ህል አይደለም። እኔ የሆነ ነገር እየጻፍኩ ባለሁበት ጊዜ ለስፖርትም ይሁን ለምንም ይሁን 5 ደቂቃ እንዲባክን አልፈልግም። ስለዚህ ታይም ላይ ሲሪየስ ነበርኩኝ። ስፖርት ስሰራ ድካም አለ፣ የተወሰነ ታርፋለህ፣ አንድም ሰዓት ሁለትም ሰዓት ነፃ ሆነ ማንበብ ላይ ችግር እየፈጠረብኝ የሆነ በተለይ መጽሐፍ እየጻፍኩ በዚህ ሰዓት መጨረስ አለብኝ ብዬ ፕሮግራም ይዤ በምሰራበት ጊዜ ለምንም ጉዳይ 5 ደቂቃም ቢሆን እንዲባክንብኝ አልፈልግም ነበር። ያን ሰሞን ከስፖርትም ከሌላ ነገር ምርቃለሁ እዛ ላይ ነው። አንዱን ነገር ጨርሼ ወይ ደግሞ ትንሽ ፈታ ያለ ጊዜ ሲኖረኝ ጧት ጧት እሰራለሁ። አንድም ሰዓት ሁለትም ሰዓት ወይም ሶስትም ሰዓት ድረስ ሁሉ ስፖርት ምሰራበት ጊዜ አለ። ስፖርት በማልሰራበትም ጊዜ ቢሆን በጣም ኤክስትሪምሊ ቢዚ ባልሆንኩ ካልሆንኩ በስተቀር አንድ ሰዓት ወክ አደርጋለሁ ዴይሊ ማለት ነው። በዛ ሁኔታ ውስጥ ነው እስር ቤት የነበረው። እንግዲህ ተመልካቾቻችን ኡስታዝ አህመድ ጋር የምናደርገው ቆይታ በዚህ አላበቃም። ፋቱ ምንድን ነው የአህመድን ጀበል የራሴን ስላለ የሌላን ሳይከችል የምንገልበት ዓላማ ባይኖረንም የምንሞትለት ዓላማ ግን ኢስላምን አለን። ይህም በማለቱ ምንድን ነው ጥፋቱ? እስቲ ምና መጣው እስር ግርፋቱን እንዲህ ያስቆጣቸው መጠየቁ መብቱን። ሰላም አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር ሰብስክራይብ ማድረጋችሁን መርሳት የለባችሁም። ሰብስክራይብ ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ ሰብስክራይብ የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ቼዶል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን ሰብስክራይብ ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።